ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ ምናየው ትምርታችን የሚሆነው ከጂ ወደ ከዲ ወደ ጂ እንዴት እንቃኛለን የሚለው ነው። ባለፈው ከኤ ወደ ዲ ወይም ከዲ ወደ ኤ እንዴት እንቃኛለን፣ ቶሎ ለመቃኘት ስንት ስትሪንግ እንነካለን የሚለውን፣ ምክንያቱም ይሄ በጣም ወሳኝ ነገር ነው። አንዳንድ አብዛኞቹ ክራሪስቶች በአንድ ፖዚሽን ብቻ በቃ እዚህ ጋር መነሻ የሚያደርጉን ብቻ እና ከዛ በኋላ ብዙ ክር ለመበጠስ ችግር መንስኤ ይሆናሉ እና እሱን ለመፍታት ብዬ ነው እኔ አሁን ዋናው ጥረት እያደረግኩ ያለሁት። በአንድ ማረፊያ ላይ ሁሉንም ፊደላት በአንድ ማረፊያ ላይ አንድ ሙዚቃ ጨርሶ እንደገና ሲ ላይ ከሆነ ቃኝቶ የነበሩት ወይም ዲ ላይ ከሆነ እንደገና ኢን ወደ ዲ ለመምጣት ኤፍን ወደ ቢን ወደ ሲ ወደሚችሉት ብቻ ፖዚሽን ለማለት የፈለኩት ገብቷቸዋል ብዬ አስባለሁ። ክራሪስት የሆናችሁ ሰዎች ይገባቸዋል ብዬ አስባለሁ። አሁን ይሄኛው ተቃኝቷል አለ። ለምሳሌ ሌላ ሜጀር ደግሞ ስንፈልግ እንደገና የዚህ ሁሉንም መቃኛ እንነካለን። አንድ ምንችሎ ቦታ ላይ ብቻ ለመምጣት ማለት ነው። ያንን በትሬዲንግ መፍታት አለባችሁ። አንዳንድ ትምህርት የሚለቀቁ ላይ ደግሞ ሌሎች ክራሪስቶች የሚለቁት ላይ እያያችሁ ዩቲዩብ ላይ ራሳችሁን አብዴት አድርጋችሁ ወዲያው ማግኘት እንድትችሉ የሚለውን ለማሳሰብ ወዳለሁኝ። በጣም ወሳኝ ነው ይሄ በነገራችን ላይ።
በጣም በጣም ወሳኝ ትምህርት ነው ይሄ። ስለዚህ አሁን ዲ ላይ ነው ያለሁት። ከዲ ዲ እየተጫወትን ለምሳሌ የቅድሙን ዘፈን በሉንጅ በሉንጅ የሚለውን እየተጫወትን መድረክ ላይ የሆነ ሰው መጣና ጂ ላይ ነው ሜጀር ቢል፣ እንደገና ጂን ደግሞ እዚህ አይደለም መቃኘት ያለብን፣ ጂን እዚህ አይደለም ማድረግ እና እንዴት እንደ አርገን መቃኘት እንደምንችል አሁን በደንብ ተከታተሉ። አሁን እዚህ ጋር ያለሁት ይያለው ታያችሁላ ታች። አሁን ጂን ልቃኝ ነው ጂን ወዲያው እንደዚህ አርጋችሁ መቃኘት ይችላል። ጂ ላይ ቆይታችሁ ዲ ላይ ቆይታችሁ ወደ ጂ፣ ከዲ ወደ ጂ ነው ያልኩኝ። ፊደሉን ማለታች ላይ የተጻፈውን ማንበብ ትችላላችሁ። ከዛ የቅድሙን በሉንጅ የሚለውን ደግሞ በዚህ ልጫወት። የነበረን ወደ ጂ አምጣች ደግሞ በዚህኛው ፕራክቲስ ማድረግ ትችላላችሁ ማለት ነው። ቀላል ነው አይደል? እንደገና ልገመው ወይም ልመለስ ወደ ዲ። አሁን ጂ የነበረውን በግማሽ ሳወርደው ኤፍ ሻርፕ ይሆናል ማለት ነው። ኤፍ ሻርፕ ሲሆን ሰርዱ ኤፍ ሻርፕ ሆነ ማለት ፈርስቱ ዲ ይሆናል ማለት ነው። ስለዚህ F sharp ነው ጂ የምታረጉት ማለት አንድ ስትሪንግ ብቻ። እንደገና ደግሞ አሁን ከጂ ወደ ሲ መቃኘት ደግሞ ስትፈልጉ፣ ከዲ ወደ ጂ ቃኝተናል። አሁን ከጂ ደግሞ ወደ ሲ ለመቃኘት ስንት ክር ነው መንካት ያለብን? አሁን ጂን ሰምታችኋል። አሁን ደግሞ ከጂ ጂን አንድ ነው 3 2 3 ቀጥሎ ከጂ ፈረስት የሆነበት ስትሪንግ ላይ ቀጥሎ ከመነሻችሁ ላይ አንድ ብላችሁ 2 3 ሶስተኛውን ክር ቢ ነው የነበረ ቢ የነበረውን በግማሽ ተጋብተናላ። ዲ ነበረ ሶስተኛውን ክር ስናጠብቅ ኤፍ ሻርፕ የነበረው ጂ ሆነ። ጂ የነበረውን ደግሞ ከጂ ሶስት ስትሪንግ ቆጥረን ከሶስተኛ ላይ ያለው ሰርድ የነበረው የጂ ሰርድ የነበረው በግማሽ ስናጠብቅ ቢ ነው የነበረው፣ በግማሽ ስናጠብቅ ሲ ሆነ ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ ምንም ስትሪንግ ሳትጎዱ ማለት ነው። ምንም ስትሪንግ መጉዳት የለውም። አንዳንድ ስትሪንግ ያደርጋችሁ ስለዚህ አንድ መቃኛ ላይ ብቻ ችክ ብላችሁ በዚህ ብቻ ነው የምችለው ብላችሁ ችክ የምትሉ ሰዎች አላችሁ። ይሄንን ማስተካከል አለባችሁ። ይሄን ለመቅረፍ ብዬ ነው። የዛሬ ትምህርት ይሄን ይመስላል። አመሰግናለሁ።